ምን አረካት አንተ? እ? ድግምት ምን? አባቷ ነ ድግምት አባቷ ነ ማን ነው አባቷ ስሙ? አባቷ ሁለቴ ስሙን ቀየረ። ስሙ ማን ነው? ደፍተራ ደፍተራ ሁለት ጊዜ ስሙ አለ ቀየርከው? አው ምን ምን አረከው? ደፍተራ ነ ስሙ ምን አረከው? ልጇን ስኳራ ሲጀለው እሷን ባዶ አድርጌያለሁ አትሞትም። እኔ የረገምኩት በሙሉ ለቅማ ተበላለች። ለዘት በሙሉ ጸሎት ተደርጋለች። በሰባት ተጠጥ ሰባት ሰዓት ከሌሊት ያሰርኩትን ጧት ተበትናለች። በሰባት ሰዓት ላይ በሰባት ተጠጥ አሰርካንተ? አዎ። እሷ ደግሞ የበተሽ ያስቸገረች? አዎ። ኦኬ። ከመጀመሪያም ልጅ አይደለች። ማን ነው ያደብተራ ስሙ? ደብተራ አረጋይ ነው። አረጋይ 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 አዎ አረጋይ ደብተራ አረጋይ። አዎ። በሰባት ተጠጥ ያስራል? አዎ። ደሞ እንደገና ነው? አዎ። ሁለት ጊዜ ደሞ አባቷ ነው? አው አባቷ ነው? አው ልጅዋንም ሱካሪ። ኦኬ እያ ሎክ ያ አንተ አትሞሸርም መጥል ስማ፣ አትሞሸርም መጥል እዚህ ይሻለው መጥል ደብተራ መጥል ሎክ ያ ሎክ ያ ለያት ነው ፍሪ አ ጂሰስ ተነሽ እቴ ተነሽ። አረጋኝ የሚባል ሰው ታውቂያለሽ እንዴ? አንቺ አባቴ ነው። ያንቺ አባት ማን ነው ስምሽ አንቺ? በሪያ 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 አረጋኝ በሪያ አረጋኝ። አዎ። ኦኬ። በሪያ ልጅሽ ይሄ ትንሽ ልጅ ስኳር አለበት? አዎ። ጥቁር አንበሳ እኮ ዛሬ ቀጠሮ አለኝ። ዛሬ ነበር ያ 7 ሰዓት ላይ። አይዞ አይዞ አይዞ። እናቱ ደንግጦ ነው። በሪያ ይሄ ልጅሽ ላይ የመጣው የስኳር በሽታ አጋጣሚ አይደለም። እውነቱን እንንገር አይደል? ያንቺ አባት አረጋይ በሰባት ጠጠር ደጋግሞ ደጋግሞ አስሮሻል። ይኸውልሽ አጋንንት ክፋቱ ልጁ ብትሆንም እሷ ልጁ ብትሆንም አርግ ካለው መታዘዝ አለበት። ካላረገ እሱ ራሱ ስለሚሰብረው ጨክኖ ልጁንና የልጅ ልጁን በረከት የሚያይበትን ያስራል። በጌታ በኢየሱስ ክርስቶስም አባቶ ሆይ አዲስ ነገር ይሁን። የስኳር መጠኑ በትክክለኛው ይምጣ። አሜን። በኢየሱስም ቆሽቱ ላይ ያለ የስኳር መጠን እንደማንኛውም ሰው ኖርማል ይሁን። አሜን። በኢየሱስ ክርስቶስም ጸልያለሁ። አሜን። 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 ማነው ስምሽ? በሪያ አትሰቃይም። ጌታ ኢየሱስ የት ሰፈር ነው ያለሽው? ቃሊቲ። ቃሊቲ የት ነው አባትሽ የሚኖረው? ትግራይ ነው። እና እኔ ጋ ይኖር ነበረ። እሺ። አስተማው ነበረ ራሴ። አሁን እዛ ሄዷል? አዎ። ማንቲ አይኔ ኢንፌክሽን ተብሎ የሞራ ተነስቶ አይኔ። ያንቺ አይን እንደገና? አይኔ ኢንፌክሽን ተብሎ እዚ የሱ ድሾ ላይ የሱ እያሳከምኩት ይያ። አንቺ ልጅ ብታሳክሚው? አዎ። ጌታ ኢየሱስ ይባርክሽ። እሷ ታሳክማለች። እሱ በሰባት ተጣጣ ስምንተኛ እህትዩ አይነ ስውር ሆና እሱ ያያል። ስምንተኛ እህቱ ትንሽዋ እሷ እሱ አክስቴ አይነ ስውር ናት። አው እሱ ግን አይን ያያል። ነርቭ ግላኮማ ነርቭ ስለነካ አይን ያያይም ተብሏል። 101 አመቱ ነው። ምን እንደሚፈልግ እኔ አላቀም። 101 አመቱ ነው አላጣም። አው እኔ ምንም ከኔ ከልጁ ምንም አላጣም። ለምንድን ነው 101? ለምንድን ይገርምሻል? ለራስሽ ለምን እኮ ምንም አላጣም። በአየር እኮ ነው ቆርጬ ላኩት። የሚያደንስ ወንድ በአየር በፕሌን ነው ላክሽው። አባትሽ ስለሆነ አንቺ ትክክል ነው ያረክሽው። ለአባትሽ የሚገባውን አክብሮት ነው የተጠሽው። አንቺ መልካም ነው ያረክሽው። ግን ስምንተኛ ልጁ ነኝ። ወንድሞቼም ናቸው እኮ ተጎድተዋል። ልጅ የላቸውም ሀብት አላቸው። ግማሻቸው ደግሞ ወንድሞችሽ ልጅ የላቸው ትዳራቸው ተበታትኗል። ሀብታቸው ራሱ በቃ እያለ ዜሮ ሆኗል እነሱ። አንቺ ደግሞ እዚህ ሌላ ችግር ውስጥ ነው ያለሽ። ልጅሽ ተይዟል። ዘር ጠቅላላ ነው። 101 አመቱ ነው። አዎ። ግን እሱ ያያል ያነባል። እንደ ህፃን ነው አምሮ። አሁንም ቢሆን ስልክ አናግሮ ሲያወራ ቀኔ ነው የሚያወራው። አሜን። እጆችሽን ዘርጊ። እስከዛሬ አንቺ ላይ ስምንቱም ልጆች ላይ የተደረገ ከደብተራ የሚበልጥ የእግዚአብሔር እሳት እዚህ አለ። በናዝሬቱ ጌታ በኢየሱስ ክርስቶስም ድግምቱን ወደ መጣበት መለስኩኝ። አሜን አሜን አሜን።
በልጅሽ ላይ ባንቺ ላይ ያለውን ድግምት ወደ መጣበት መለስኩት። አንድ ሰው ጮ ሽመላስ ይባል። Thank you Jesus. እንኳን ደስ አለሽ። አሜን። ትጆልሽ። ጥቁራን በሰቀጠው ነበርኝ ተጠምዝጄ ነው የመጣሁት። በናዝሬቱ ጌታ በኢየሱስም አባት ሆይ ስለፈታው አመሰግናለሁ። አሜን። አሜን። ማሚ አይዞሽ። ትሉክ ጌታ ስሙ ይባረክ። ዝም ብዬ በቀጥል ነገሩ በቃ ጌታ ዝም ብሎ ይሰራል። አሜን። ሲደግም አሁን አንቺን ስም ጠርቶ ሲደግም ራሱ ላይ ነው የሚደግመው ሰውየው። እንደዚህ ነው ያረኩት እኔ። ሰምተሽኛል? የሚደግም ድግም ተጠቅላለ በወንድሞች በእቶች ሲደግም ራሱ ላይ ነው የሚደግመው። ምክንያቱም ወደ መጣበት ነው የመለስኩት። በነገራችን ላይ የእግዚአብሔር ቃል ሲናገር ደጋሚና ጠንቋይ በህይወት ይኖር ዘንድ አትፍቀዱለት ነው። ደጋሚ በህይወት ካለ ምን ይላል? ይደግማል እንደገና። ለዚህ ነው እግዚአብሔር አንሳው ነው የሚለው። ይሄ ስራ ወደ መጣበት ተመልሷል። አንቺ ነጻነሽ ተናገረኝ ነው። አሜን አሜን። አንቺ እንዲመለስ ነው ንሳ እንዲገባ ነው የምትፈልጊ? ንሳ እንዲገባ ብቻ ነው የምፈልጊ። በቃ አሁን ይሄ አሁን የጸለይኩት ጸሎት አታክ ሲያረጋው በኢየሱስ ክርስቶስ ስም ፍቺኝ ብሎ እንዲመጣ በኢየሱስ ስም ጸልያለሁ። አሜን አሜን አሜን። የሚሆነው ነገር አይቀርም። አሜን አሜን። መናፍስቶቹ ራሳቸው ይጣሉታል ምክንያቱም አይችሉም ማለፍ አይችሉም። ከዛ ይዘሽው ትመጫለሽ አንቺ። አሜን። ጌታ ይባርክሽ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።